ብፁዕ ወቅዱስ አባታችን፣ ብፁዕ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት ወይም ኤጲስቆጶሳት፣ ክቡር ምክትል ስራ ዋና ስራ አስኪያጅ፣ በአጠቃላይ በዚህ ታሪካዊ ዓመታዊ የሰበካ ጉባኤ ስብሰባ ላይ የተገኛችሁ በሙሉ እንኳን ለ2015 ዓመተ ምህረት ዘመነ ሉቃስ በሰላም በጤና አደረሳችሁ እያልኩ የምስራቅ ጎጃም ሀገረ ስብከት በበጀት ዓመቱ ያከናወናቸውን አበይት ተግባራት በ10 አንቀጾችና በ12 ገጾች የተዘጋጀ ጠቅላላ ዓመታዊ ሪፖርት ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያ ቀደም ሲል ያቀረብን መሆኑን እየገለጽ ከዚህ ቀጥሎ የተከናወኑ አበይት ተግባራትን ባጭሩ እንደሚከተለው አቀርባለሁ። የምስራቅ ጎጃም ሀገረ ስብከት ከመዲናችን አዲስ አበባ በ300 ኪሎ ሜትር ርቀት ላይ የሚገኝ ታላቅ ሀገረ ስብከት ሲሆን በውስጡ 18 የወረዳ ቤተ ክህነት ጽሕፈት ቤቶች፣ 4 ከተማ አስተዳደሮችና ታላላቅ ስመጥር ጥንታውያን አድባራትና ገዳማት ማለትም 446 አድባራት፣ 85 ገዳማት፣ 1161 አጥቢያ ቤተ ክርስቲያናት፣ በአጠቃላይ በድምሩ 1668 ገዳማትና አድባራት የሚገኙበት ፈለገ ሊቃውንት እንደመሆኑ መጠን ዛሬም ቢሆን ጉባኤ አስፈተው አትሮን ዘርግተው የሚያስተምሩ በርካታ ምሁራን የሚገኙበት ታላቅ ሀገረ ስብከት ሲሆን በአሁኑ ሰዓት እጅግ አስተዋይና አርቆ አሳቢ በሆኑት በብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያ አርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በሳል አመራር ሰጭነት እየተመራ ይገኛል። የብፁዕ አባታችን አቡነ ያሬድ ሐዋርያዊ ጉዞ በተመለከተ ብዙ ከመናገር ይልቅ ችግሮችን ለመረዳት ትዕግስትን ተላብሰው ማዳመጥን የሚመርጡት፣ ብዙ ከማውራት ይልቅ ብዙ ስራ መስራትን የሚያምኑት ብፁዕ አቡነ ያሬድ ከነበረባቸው ዓለም አቀፍ የሥራ ኃላፊነት ጎን ለጎን ቅዱስ ሲኖዶስ የጣለባቸውን ከፍተኛ ኃላፊነት ለመወጣትና ሐዋርያዊ ተልእኳቸውን ለመፈጸም ሲሉ ቀደም ሲል በሀገረ ስብከቱ ተከስቶ የነበረውን ዘርፈ ብዙ ሃይማኖታዊ ችግር ለማስተካከል በየደረጃው ጥናት ሲያደርጉ ከቆዩ በኋላ ችግሩ የት ላይ እንዳለ ሲረዱ የማስተካከያ ስራ በመስራታቸው በአሁኑ ሰዓት ሀገረ ስብከቱ አንጻራዊ ሰላም አግኝቶ ስራውን እንዲከናወን ከማድረጋቸውም በላይ በተጨማሪ ሐምሌ 1 ቀን 2013 ዓ.ም ጀምሮ በሀገረ ስብከቱ ስር በሚገኙት ወረዳዎች ሐዋርያዊ እንቅስቃሴያቸውን በማድረግ በበጀት ዓመቱ በተለይ በደብረ ወርቅ በደብረ ድማ ጥንታዊ ገዳም የመላከ ብርሃን አድማሱ ጀንበሬና የአለቃ አያሌው መታሰቢያ የአብነት ትምህርት ቤት የመሰረት ድንጋይ ከማስቀመጣቸውም በላይ ለ33 ነባር አብያተ ክርስቲያናት እድሳት ፈቃድ ሰጥተዋል። አንደኛ፣ በታላላቅ አድባራት ገዳማት ዓመታዊ የንግስ በዓል ላይ በመገኘት አባታዊ ትምህርት ወንጌልና ቃለ ወንጌል በቃለ ምዕዳን በመስጠት ህዝበ ክርስቲያኑን አጽናንተዋል። ሁለት፣ በበጀት ዓመቱ ለሚታነጹ አዲስ አብያተ ክርስቲያናት እና የገቢ ማስገኛ ህንፃዎችን እንዲገነቡ መሰረት ድንጋይ ባርከው አስቀምጠዋል። ሶስት፣ በበጀት ዓመቱ ለ2425 ዲያቆናት፣ ለ741 ቀሳውስት፣ ለ36 መነኮሳት፣ በጠቅላላ በድምሩ ለ3202 አገልጋይ ካህናት የዲቁና የቅስና የቁምስና ስልጣነ ክህነት ሰጥተዋል። በበጀት ዓመቱ የህንፃ ግንባታቸው ለተጠናቀቁ 4 አብያተ ክርስቲያናት ባርከው ለአገልግሎት ክፍት እንዲሆኑ ያደረጉ ሲሆን በተለይም በቢቸና ከተማ የተገነባው የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ህንፃ ግንባታ በመጠናቀቁ ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢ ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያ ኃላፊዎች በተገኙበት ቅዳሴ ቤቱን አክብረዋል። አምስት፣ ማዕከላዊነታቸውን ጠብቀው በሀገረ ስብከቱ ፈቃድ አግኝተው በርዕሰ ከተማው በሚገኙ አድባራትና ገዳማት በተካሄዱ ታላላቅ የስብከተ ወንጌል ጉባኤያት ላይ ተገኝተው ባርከው በክፍት በመክፈት አባታዊ ቃለ ምዕዳንና ትምህርተ ወንጌል ሰጥተዋል። ብፁዕ አባታችን ትናንት የነበረውን ችግር በጥበብ ሲፈቱ፣ ዛሬ ደግሞ በስሌት ሌላ ችግር እየተፈጠረ ሆነ ተብሎ ወደ ልማት ስራ እንዳይገቡ ለማድረግ ሀገሩም ሰላም እንዲያድር የሚፈልጉ ጥቂት ግለሰቦች ከፍተኛ የተንኮል ሴራ ቢያስገሩም ብፁዕነታቸው ሰምተው እንዳልሰሙ በትዕግስት በማለፍ በሀገረ ስብከቱ የይዞታ ቦታ በ1500 ካሬ ላይ ያረፈ ባለ 5 ወለል ዘመናዊ ህንፃ ለማስገንባት የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያ ኃላፊዎች በተገኙበት የመሰረት ድንጋይ ባርከው አስቀምጠዋል። ይህንን ግንባታ ለማስጀመር የቴክኒክ ኮሚቴ ተቋቁሞ በባለሙያ የመሬት ቆረጣ ስራው ለማስካሄድ በዝግጅት ላይ እንገኛለን። ሰባት ብፁዕ አባታችን በበጀት ዓመቱ ከጥቅምት 27 እስከ ሰኔ 30 2014 ድረስ በሀገረ ስብከቱ ስር የሚገኙት ወረዳዎች 16 ሐዋርያዊ ጉዞዎችን በማድረግ አባታዊ ኃላፊነታቸውን በመወጣት ካደረጉት እንቅስቃሴዎች በተጀማሪ በእናርጅና ወገ ወረዳ ቤተ ክህነት ስር በደብረ ወርቅ ከተማ መጋቢት 21 ቀን ከብፁዕ አባታችን አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና በአሁኑ ሰዓት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና በብፁዕ አባታችን አቡነ መቃሪዎስ
የሶማሌና ሐረር አይጉረ ስብከት ሊቀጳጳስ ጋር በመገኘት ሊቃነ ካህናትንና አስተዳዳሪዎችን ትምህርት ወንጌል ሰጥተዋል። ከመስጠታቸውም በላይ በተለያዩ ወረዳዎች ተፈጥሮ የነበረውን ሃይማኖታና ቀኖናዊ ችግር የቅዱስ ሲኖዶስ ውሳኔ እንደተጠበቀ ሆኖ በጥበብና በስልት ቀስ በቀስ በአስተምሮ ተከታዮቻቸውን መቀስቀስ አስፈላጊ ሆኖ ሲሉ በሰጡት አባታዊ መመሪያ መስጠት በሀገረ ስብከቱ የተቋቋመው ችግር ፈቺ ኮሚቴ ከሀገረ ስብከቱ ጋር በመተባበር በማመቻቸት የስልጠና መርሃ ግብር በተለያዩ ቦታዎች በሊቃውንቱ ከአንድ እስከ ስምንት ጊዜ በተሰጠ ተከታታይ ስልጠና በምስካበ ቅዱሳን ቆጋ ኪዳነ ምሕረት ገዳም ውስጥም እና በአካባቢ ያሉ ችግር ፈቺ ችግር ብቻ ሲቀሩ ዙሪያውን ሆነ ተብሎ ይሰሩ የነበሩትን አንዳንድ ወረዳዎች ግን ወደ ነበሩበት ተመልሰው በሀገረ ስብከቱ እየተመሩ ይገኛሉ። ብፁዕ አባታችን በመንበረ ጵጵስናው አካባቢ በሚገኘው የአማራ ብሔራዊ ክልላዊ መንግስት ትምህርት ስርጭት ቢሮ በሀገረ ስብከቱ እንዲካተት በጥያቄ ላይ ይገኛሉ። በአጠቃላይ ብፁዕ አባታችን በሀገረ ስብከቱም ሆነ በስሩ በሚገኙ ወረዳዎች የመልካም አስተዳደርና የፋይናንስ አያያዝ ችግር ተቀርፎ ሁሉም በየደረጃው ሕግን ተከትሎ እንዲሰራ በሰጡት አባታዊ ጥብቅ መመሪያ መሰረት በአሁኑ ሰዓት ሀገረ ስብከቱ የገቢና የወጪ ሂሳብ ከዋናው መስሪያ ቤት በመጡ የሂሳብ ባለሙያዎች ተመርምሮ ምንም አይነት የሂሳብ ችግር በሌለበት መሆኑ ተረጋግጦ ሲሆን የወረዳዎችና የታላላቅ አድባራት ገዳማት የገቢና የወጪ ሀገረ ስብከት የሂሳብ ባለሙያዎችን የሂሳብ ምርመራ አድርጓል። በአጠቃላይ በሀገረ ስብከቱም ሆነ በተለያዩ ወረዳዎች በአሁኑ ሰዓት አንጻራዊ ሰላም ያለ መሆኑ ሰላም ከማይወዱ ጥቂት ግለሰቦች በስተቀር ሁሉም የእምነቱ ተከታዮች እፎይታ አግኝተው ለሰላም በመብቃታቸው ምስጋና ለፈጣሪያቸውና ለቅዱስ ሲኖዶስ አቅርበዋል። ስብከተ ወንጌልን በተመለከተ ስብከተ ወንጌል ቤተክርስቲያኗ ትኩረት ሰጣ ከምትሰራባቸው የሥራ ዘርፎች መካከል አንዱ እንደመሆኑ መጠን በሀገረ ስብከታችን በየወረዳው ቤተ ክህነት፣ በአድባራትና ገዳማት በዚህ ሥራ ዘርፍ ተመድበው የሚሰሩ ሰራተኞች፣ በየደረጃው ከሚገኙ የሰንበት ትምህርት ወጣቶች፣ ከማህበረ ቅዱሳን አባላት፣ ከኦርቶዶክሳውያን ወጣቶች ህብረት ጋራ ጥምረት በመፍጠር በተደረገው የስብከተ ወንጌል እንቅስቃሴ በበጀት ዓመቱ በታላላቅ አድባራት ገዳማት 87 የስብከተ ወንጌል ጉባኤያትን በማካሄድ በተቻለ መጠን የስብከት አገልግሎት እንዲፋጠን ጥረት የተደረገ ሲሆን ቀደም ሲል የደብረ ማርቆስ ካህናት ማሰልጠኛ ተብሎ ይጠራ የነበረው በአሁኑ ሰዓት በብፁዕ አቡነ ያሬድ የብፁዕ ወቅዱስ ሰማዕቱ አቡነ ቴዎፍሎስ ካህናት ማሰልጠኛ ተብሎ በተሰየመው ገብተው ትምህርታቸውን ሲከታተሉ የነበሩ 51 መምህራን አስመርቆና በሀገረ ስብከቱ ስር በተቋቋመ የሐዲሳትና የብሉያት ኪዳን የአዲስ ኪዳን ትርጓሚ ቤት ገብተው ትምህርታቸውን ያጠናቀቁና የተመረቁ 30 የሐዲሳት የብሉይ ኪዳን መምህራንን ለወንጌል አገልግሎት እንዲመሩ በማድረግ በተደረገው ስብከተ ወንጌል እንቅስቃሴ ኢትዮጵያ ለዓለም ብርሃን በሚል የተሳሳተ ሃይማኖት ውስጥ ገብተው የነበሩ 150 ሰዎችን ከእስልምና 40 ከፕሮቴስታንት እምነት ተከታዮች 35 በድምሩ 225 ሰዎችን ወደ እናት ቤተክርስቲያን ለመመለስ ተችሏል። ሰበካ ጉባኤ አደረጃጀትን በተመለከተ በበጀት ዓመቱ የሰበካ ጉባኤ ለማጠናከር በ18ቱ የወረዳ ቤተ ክህነት ስር በታነጹ አዳዲስ አብያተ ክርስቲያናት የቃለ ዓዋዲውን መመሪያ በጠበቀ መልኩ ሰበካ ጉባኤ እንዲቋቋም ከመደረጉም በተጨማሪ የሶስት ዓመት የሥራ ጊዜያቸውን ላጠናቀቁ ለ327 አብያተ ክርስቲያናት ተተኪ ሰበካ ጉባኤ አባላትን በማስመራት ደረጃውን ጠብቆ ጸድቆ ወደ ሥራ እንዲገቡ በማድረግ በቃለ ዓዋዲው መሠረት አንቀጽ አባልነት ክፍያ ብር 240 እንዲከፍሉ ለማድረግ ከአጥቢያ ቤተ ክርስቲያናት የተሰበሰበ ብር 111,977,386.60 የሀገረ ስብከቱ ድርሻ 20 ከመቶ ገቢ 22,395,477.32 ለመንበረ ፓትርያርክና ለቅድስት ሥላሴ መንፈሳዊ ኮሌጅ 35% ድርሻ 7,838,417.6 ሆኗል። ይህም ገቢ ከ2013 የበጀት ዓመት ገቢ ጋር ሲነጻጸር በአጥቢያ ደረጃ 18,903,239,023 በሀገረ ስብከት ደረጃ 3,440,640.85 ሳንቲም በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ደረጃ 35% 1,344,246.76 እድገት አሳይቷል። ምንም እንኳ እንደ ሀገረ ስብከታችን ተጨባጭ ሁኔታ ሲታይ ቀደም ሲል ጀምሮ በርካታ ችግሮች ያጋጠሙት ቢሆንም የሁሉ ችግር ታልፎ አሁን የተገኘው እድገት ሊመጣ የቻለው በብፁዕ አቡነ ያሬድ የሀገረ ስብከቱ ሊቀ ጳጳስ አርቆ አሳቢነትና አስተዋይነት በተሰጠ አባታዊ የሥራ መመሪያና እንዲሁም የሀገረ ስብከቱ ሰራተኞች የየወረዳው ቤተ ክህነት ሰራተኞች ባሳዩት የመልካም ስራ ግንኙነት መሆኑ ግልጽ ነው። ይህም በእንዲህ እንዳለ በሰሜኑ ሀገራችን ክፍል በተነሳው የእርስ በርስ ጦርነት ሀብት ንብረታቸውን ጥለው ከቀያቸው ለተፈናቀሉ ወገኖቻችን በብፁዕ አባታችን መመሪያ ሰጭነት የሀገረ ስብከቱ ሰራተኞች የአንድ ወር ደመወዛቸውን በፈቃደኝነት እንዲለቁ በማድረግና በ18ቱም ወረዳዎች ስር የሚገኙት አድባራትና ገዳማት በማስተባበር 20,594,349 ድጋፍ ተደርጓል።
በአጠቃላይ ዝርዝር ሪፖርታችን ማለትም መልካም አስተዳደርን፣ የሰንበት ትምህርት ቤት ማጠናከርን፣ የአብነት ትምህርት ቤት ማስፋፋትን፣ የሂሳብ አያያዝን፣ የልማት እንቅስቃሴ ማፋጠንን፣ የካህናት አስተዳደርን፣ የህግ አገልግሎት፣ የቅርስ አጠባበቅን ወዘተ ወደ ዋናው መስሪያ ቤት ቀደም ሲል ያቀረብን መሆኑን እየገለጽኩ